ይገርማል እኮ እንዴ በገዛ ገንዘቤ በቃ በገዛ ገንዘቤ ይሄን አገኘው አልቻልኩም ስልክ አነሳ ቢሮ ሲሄዱልኝ የለም አይገርም 30 ሺህ ብር ላቤን እኮ ነው እንዴ ማንቀን መቀበለው እንዴ የገዛ ገንዘቤ እንዴ ማንቀን መቀበለው የፈለገ ነገር ለምን አይመጣ እሱ መላማመጥ ማያስፈልግ ስልክ አነሳ ይገርማል እኔማ የሕግ አማካሪና አንድ ቦዲጋርድ አለ እነሱን ቀጥሬያቸዋለሁ እነሱ ይመጣሉ አሁን አሳቻ ሰዓት ላይ ከ11 ተኩል በኋላ ነው የሚገባው አሉ 11 ሰዓት ተኩል ላይ ምናም ከነሱ ጋር ሄጄ ገብቼበት እንደው አንገቱን አንቀየ ነው መቀበለው እንደውም መጡ እነሱ ራሳቸው እሺ በኋላ ደውላለሁ ሰላም ነው ሁሉ ነገር ሬዲ በቃ ዝጋቸው ሁሉ ነገር ተላላታቸው በቃ ምንም ለማውጣት አያስፈልግ ለምምጣ አስፈልግ ምን ነገር ምንም የሚያስፈልገው ነገር በቃ ቀጥታን እንዴ ስልኬን አላነሳል አሁንም እየደወልኩለት እንሄዳለን እንዴ ተራቀል የለ ይግቡ ይግቡ ሰላም ደናናችሁ ደናናችሁ ሻይ ቡና አጣጣ አጣቀር ምን ይጣጣ ማከቱ ጣጣ ነው ተጣናል ለምን ነው ስደውል ስልኬን ማታነሳው ለምን እንደው እኔ እኮ ገንዘቤን ስጠኝ ነው ያልኩ የገዛ ገንዘቤን ያንተን ገንዘብ አምጣ አልኩኝ 30 ሺህ ብር ቀልድ ነው እንዴ ለምን ነው ስልኬን ማታነሳው ለምን ነው ቢሮ ማትገባው ለምን ነው ራስን ምታጠፋው እንዴ 30 ሺህ ብር እኮ ስንት ስራ የሚሰራበት ነው ለምን ነው ገንዘቤን ማሰጠኝ ለዚህ ነው ከህግ አማካሪና ከግል ሴኩሪቲ ጋር ተያይዤ የመጣሁት ለምን ነው በዚህ በአሳቻ ሰዓት የመጣሁት ቢሮ ሰዓት ማትገባው ለምን ነው ገንዘቤን ማሰጠኝ ለናገር ምንድነው የምትናገረው ገንዘቤን ስጠኝ በቃ ገንዘቤን ነው የምፈልገው እሺ ጋሽ እኔ ገንዘብን አልከለክል ገንዘብን የመከልከል ፍላጎትም የለኝ እኔ ባጋጣሚ ብሩን ሰጠኝ ተቀበበታለሁ ብዬ እንዳያስኩት ማማ ትልቁ አረፉ ተብሎ አገር ቤት ተደውሎ ሄድኩ አገር ቤት ሄድን ማማ ትልቁ አልቅሰን ቀበር ተላክሰን ስንመጣ መንገድ ላይ ሽፍታ ይዞ ሌሎቹን እኔ ላይ ምን እንዳያላቅም በቡታንታ ብቻ ሸኘኝ ተምንም ግዴ ለሚሆን ብለን ለምነን እንደገና ተንፏቀን አዲስ አበባ ለክስን ገባ እንጨት መዘንደቀ ድርጅት ተከተለ ተብሎ ለክ እንደገባው የእንጨት መዘንደቀው ገና የነደደ ነበር ደረሰን ያን ለማጥፋት ሰነድ ምናምን እንዳይበላሽ ሰነዶቹ ወደዛ ለማድረግ ስፈልግ ፖሊሶች ለማመስያቸው እቃም መሰርፍ ለማመስያቸው ከመንገድ የመጣሁት ብያለሁ ሁለት ሶስት ቦታ ሲሉኝ እንደገና ሆስፒታል ገባሁ ሆስፒታል በምን ልታከም በምን ላምጣ ሆስፒታል ሁለት ወር ተኛሁ ስወጣ የወንድሞቼ ልጆች አሉ የራሴ ልጆች አሉ የትምህርት ቤት ሂሳብ ተባለ ያንን የትምህርት ቤት ሂሳብ ከአባቴ ላምጣ አገሩስ ገቢ መጣ እሳት ገብሶ አልቃል ወንድሜ እስቲ ጅን ያዛት ወንድሜ እንደማችን ግን ብናገኝ በፈጣሪ እስቲ ተቻላችሁ እስቲ ኪሳችሁ ውስጥ ያለው ወንድሜ ጋሽ ጉና ከራንዳምሽ ብትጨምርልኝ